የአምላካችን የእግዚአብሔር ስም የተባረከ ይሁን አሜን እንግዲህ በእነዚህ ሰሞናት የእግዚአብሔርን ቃል ጌታ ኢየሱስ ክርስቶስ በመስቀል ላይ ሆኖ የተናገራቸውን እነዛን ሰባት ሐሳቦች እየተመለከትን አሁን ዛሬ ወደ ሶስተኛው ደርሰናል ማለት ነው ጌታ ኢየሱስ ክርስቶስ በነዛ በስድስቱ ሰዓት ውስጥ 6 ሰዓት ላይ ነው መስቀል ላይ የቆየው በ6 ሰዓት ነው ማለት 6 ሰዓት ነው በነዛ 6ቱ ሰዓት ሰባት ትልልቁም ነገሮችን ተናግሯል እንደምታውቁት 7 ቁጥር ማለት የእግዚአብሔር ሙሉ ቁጥር ነው ስለዚህ ያንን ሙሉ ቁጥር ጌታ በቂ የሆነው ነገር አስቀምጧል ማለት ነው እንግዲህ በ6 ሰዓት ውስጥ ብዙ ነገር መናገር ይቻላል ነገር ግን ጌታ ኢየሱስ ክርስቶስ 7 ቁም ነገር ነው የተናገረው ሰባት ቁም ነገር የማይታለፍ የዘላለም ቁም ነገር ተናግሯል ስለዚህ እነዛን የማይታለፉ የዘላለም ቁም ነገሮች ዛሬ ለኛ ምንድናቸው ለኛ ለምንድነው የሚያገለግሉት የምለውን ነገር አብረን እንመለከታለን ምናልባት በእነዚህ ባልሳለፍናቸው ሁለት ሳምንታት ውስጥ ያልነበራችሁ ካላችሁ የተነጋገርናቸውን ሁለቱን የመጀመሪያዎቹን አስታውሳችኋለሁ የመጀመሪያው ጌታ ኢየሱስ ወደ አባቱ የጸለየው ጸሎት ነው የይቅርታ ጸሎት ነው የጸለየው ምን የሚል ጸሎት ነው ጌታ የጸለየው አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ይወጉላሉ እየደበደቡት ላሉ ለነዛ እነዚህ እኮ አሁን ቢያውቁ ኖሮ እኔ የመጣሁት እነሱን ለማዳን ነው ቢገባቸው ኖሮ ብረዱ ኖሮ ለምን መጥቼ በዚህ እንደምሰቃይ ቢያውቁ ኖሮ ለኃጢያታቸው መምጣተን ባይረዱ ነውና አባት ሆይ ይቅር በላቸው ብሎ የጸለየው ጸሎት ነው የመጀመሪያው ንግግሩ ይህ ነበርና ጌታ ኢየሱስ በመስቀል ላይ ተሰቅሎ ከትንሳኤው በኋላ ሁላችን ድነናል ሁላችንም ጌታ ኢየሱስን ተቀብለን ድነናል ነገር ግን በዚያን ጊዜ የነበሩ ሰዎች ራሳቸው ሲያሰቃዩት የነበሩ ሰዎች ራሳቸው በዛ ጸሎት ወደ እግዚአብሔር መንግስት ተመልሰዋል በዛ ማግስት ጌታ ኢየሱስ ክርስቶስ እስትንፋሱን ለአብ ካስረከበ በኋላ ከመቶ አለቃው ምንድነው አለ የሚለው መጽሐፍ ቅዱስ ከጠባቂዎቹ አንዱ የነበረው መቶ አለቃ ይህ በእውነት የእግዚአብሔር ልጅ ነበር እንዲሁ አሰቃየ ነው ለካ ይሄ እውነተኛ የእግዚአብሔር ልጅ ነው መጀመሪያ ሞክስ ያደርጉት ነበር የእግዚአብሔር ልጅ ከመንግስ ራስን አድን እስኪ ሌሎችን አድን አለ የምትል ራስን አድን ይያሉ እየመጡት በጥፊ እየመጡት እየወጉት የነበረ በኋላ የሆነውን ነገር ሲያይ በእውነት ለካ ይሄ የእግዚአብሔር ልጅ ነበር ብሎ አለ ይላል ስለዚህ የጌታ ጸሎት ተሰማ ማለት ነው ጌታ ወደ አባቱ የጸለየው ሲወጉት ከነበሩት አንዱ አሃ ብሎ ወደ እግዚአብሔር የመመለስ ድል አገኘ ሌላው በሐዋርያት ሥራ ምዕራፍ 6 ቁጥር 7 ላይ የምናገኘው አንድ ትልቅ እውነት አለ ያ ምንድነው ከካህናትም ይላል ብዙ ሰዎች ለሃይማኖት የታዘዙ ሆኑ ይላል ሐዋርያት ሥራ ምዕራፍ 6 ቁጥር 7 ላይ ካህናቶች እነዛ ሲከሱት የነበሩ በሮማውያን ወስደው ጲላጦስ እንኳን ይፈታ ስላይፈታ ይሉ የነበሩ ሄሮድስ ምንም ክፋት አላገኘውበትም ስለ እንደመልሰው ይከሱት የነበሩ ባርባን ይፈታልን ይሄ ሰው መፈታት የለበትም መገደል አለበት መሰቀል አለበት ስሉ ከነበሩ ካህናት መካከል ብዙዎች ለዚህ ሃይማኖት የታዘዙ ሆኑ ይላል ስለዚህ ጌታ ኢየሱስ ክርስቶስ አያውቁም ያለው ጸሎት አያውቁም ቢያውቁ ኖሮ ይህንን አያደርጉም ብሎ ያለው ጸሎት ተሰምቶለት እነዚህ ሰዎች ወደ እግዚአብሔር መንግስት መመለሳቸውን እናያለን ሌላው ሁለተኛው ባለፈው ሳምንት የተመለከትነው ከተሰቀሉት ከክፉ አድራጊዎች መካከል አንደኛው ሲሰድበው ሁለተኛው ግን ጌታን ጸለየ ይላል ጌታ ሆይ በመንግስት በመጣህ ጊዜ አስበኝ አለ እኔ ምን አይነት ጸሎት እንደሆነ በጣም ይገርመኛል ጌታ ኢየሱስ እየሞተ ነው ያለው ያ ኢየሱስ ደቀ መዝሙር አይደለም በመንግስቱ ተመልሶ እንደሚመጣ መረዳቱ ራሱ የእግዚአብሔር መንፈስ ርዳታ ነው እና በመንግስቱ ውስጥ ያልነበረ ሰው ነው ምንም ነገር የማያቅ ሰው ነው አመጸኛ ነው ሽፍታ ነው ሌባ ነው የተሰቀለ ነው
እኛስ ባጠፋነው ጥፋት ተሰቀለናል ይሄ ምንም ያላጠፋ የተሰቀለው ሰው ለምን እንደዚህ ተናገርበታል ብሎ ሁለተኛውን ከተናገረ በኋላ ጌታ ሆይ አለ ጌታ ሆይ በመንግስቲ በተመለሰ ጊዜ እንደምትመለስ አምናለሁ በተመለሰ ጊዜ አስበኝ አለ ጌታ ኢየሱስ ክርስቶስ ምንድን ነው ያለው እውነት እውነት እልሃለሁ ዛሬ ከነጋር በገነት ትሆናለህ አለው ይላል ዛሬ ከነጋር በገነት ትሆናለህ ሁለተኛው ሐሳብ ይህ ነው ዛሬ ከነጋር በገነት ትሆናለህ ዛሬ አለ immediately ወዲያው ነው ከነጋር በገነት ትሆናለህ አለው ጌታ ኢየሱስ ክርስቶስ ስለዚህ ሁለተኛው ይህ ነው አሁን ደግሞ የምንመለከተው ሶስተኛውን የኢየሱስን ንግግር ነው መጽሐፍ ቅዱስ ያዛችሁ መጽሐፍ ቅዱሳችንን የዮሐንስን ወንጌል ምዕራፍ 19 ከቁጥር 25 ጀምሮ ያለውን በጌታ ስም አነባለሁ እንደዚህ ይላል በጌታ ስም አነባለሁ ነገር ግን በኢየሱስ መስቀል አጠገብ እናቱ የናቱም እህት የቀለዮጳ ምስት ማርያም መግደላዊትም ማርያም ቆመው ነበር ኢየሱስ እናቱን ይወደው የነበረውንም ደቀ መዝሙር ባጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት ከዚህም በኋላ ደቀ መዝሙሩን እናትህን እነሆት አለው ከዚያም ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት ይላል እዚህ ላይ ሁለት ፍሬዞችን እንመለከታለን ጌታ ኢየሱስ ክርስቶስ አንቺ ሴት እነሆ ልጅሽ አላት ደግሞም ይወደው ለነበረ ደቀ መዝሙር ለዮሐንስ እናትህ እነሆት አለው ይላል እዚህ ላይ አራት ሰዎች መስቀል አጠገብ እንደነበሩ ይናገራል መጀመሪያ ስናነብ አራት ሰዎች ሶስት አራት ሴቶችና አንድ ወንድ አምስት ባንድ ላይ ማለት ነው መስቀል አጠገብ ነበሩ ይላል እንግዲህ ብዙ አራት ሴቶች ማለት አምስት ሰው ብቻ በነበረበት አንድ ለአምስት ማለት ነው ብዙን ጊዜ ሴቶች ወደ እግዚአብሔር የሚቀርቡ ናቸው ከወንዶች ይልቅ ወንዶቹ እንግዲህ ተደብቀው ነው ያሉት ፈርተው ተደብቀው ባሉበት ሴቶች ናቸው ወደ መስቀሉ ተጠግተው የነበሩት ማቴዎስ ከሩቅ ይከተሉ ነበር ይላል መጀመሪያ ላይ ግን ዮሐንስ ራሱም አብሮ ስለነበረ ዮሐንስ በዘገበው በዚህ ላይ አራት ሴቶች ማርያም ነበረች የማርያም እህት ሰሎሜ ነበረች ሌላኛይቱ ማርያም አለች እንደገና ደግሞ መግደላዊት ማርያም ደግሞ አለች እነዚህ አራቱ ሴቶች ጌታ ኢየሱስ ክርስቶስ መስቀል አጠገብ ተጠግተው ነበር ይላል ዮሐንስም ደቀ መዛሙርቱ ሁሉ ሸሹ ይላል ማቴዎስ በዘገበው ላይ ደቀ መዝሙርቱ ሁሉ ሸሽተዋል ይላል ዮሐንስም አብሮ የሸሸ ነበር ነገር ግን ወደ ኢየሱስ ይቀርብ ስለነበረ ዮሐንስ በሁለተኛው የሸሸው ጌታ ኢየሱስ ክርስቶስ በተያዘ ጊዜ ነው በሁለተኛው ቀን ደግሞ ወደ መስቀሉ አጠገብ መጥቶ ነበር መስቀል አጠገብ ሲመጡ ስቃይን ለመካፈል ነው የመጡት ጌታ ኢየሱስ ክርስቶስ የሚሰቃየውን ስቃይ ለመካፈል በመስቀል ላይ ሲቸነከር ቀላል አይደለም እጆቹ ላይ ደም ይንጠባጠብ ነበር እግሮቹ ላይ ደም ይንጠባጠብ ነበር ጎኑ ሲወጋ ነበር በጥፊ ይመታ ነበር ብዙ አይነት ንግግር ይናገሩበት ነበር ራስህን አውርድ ሌሎችን አድናለሁ የምትል ራስህን አታድንም ወይ ያሉ ያፈዙበት ነበር ይቀልሉበት ነበር ጌታ ኢየሱስ ክርስቶስ ሲያስተምር የተናገራቸው ነገሮች ሁሉ ያመጡ በርሱ ላይ ይናገሩ ነበር ይህንን ሁሉ ስቃይ ለመስማት ከሩቅ ሆኖ ማየት ይቻላል ነገር ግን ወደ አጠገብ መጡ አጠገብ ላይ መጥተው ቆመው ይሁን ቁጭ ብለው ይሁን አልናውቅም ነገር ግን በአጠገብ መስቀሉ አጠገብ ነበሩ ይላል እነዚህ አምስቱ ሰዎች መስቀሉ አጠገብ ነበሩ ይላል ማርያም በስቃይ ውስጥ ነው የነበረችው ማርያም እንግዲህ ልጇ ነው ለማርያም
የወለደች ልጅዋ ነው የወለደች እናት ታስታውሳለች የነን ነገሩ ልጅ ያለን ልጆች እንደዚህ የሚሆኑብን ቢሆን ምን እንደምናስብ ታስታውሳላችሁ ወደ አምራችሁ ይመጣል እና ማርያም ልጅዋ ነው ሲሰቃይ ሲወጋ ሲያቃስት ተሰማለች በትንቢት ለማርያም የተነገረ ቃል አለ ሉቃስ ወንጌል ምዕራፍ 2 ላይ ስምዖን ለማርያም ይህንን ቀደም ብሎ ነግሯታል ገና ጌታ ኢየሱስ ክርስቶስ በስምንተኛ ቀኑ ይያለ ወደ ቤተ መቅደስ ሲወሰድ አንድ ትንቢት ነበር በዛ ትንቢት እየተፈጸመ ያለበት ጊዜ ነው መጽሐፍ ቅዱሳችን ሉቃስ ወንጌል ምዕራፍ 2 ቁጥር 22 ላይ ብናነብ እንደዚህ ይላል ሁለት 22 ጀምሮ እንዲህ የሚል ቃል አለ እንደ ሙሴም ህግ የመንጻታቸው ወራት በተፈጸመ ጊዜ በጌታ ህግ የእናቱን ማህፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል ተብሎ እንደተጻፈ በጌታ ፊት ሊያቆሙት በጌታ ህግ ሁለት ዋሊያ ወይም ሁለት የርግብ ጫጩት እንደተባለ መስዋዕት ሊያቀርቡ ወደ ኢየሩሳሌም ወሰዱት እነሆም የኢየሩሳሌም ስምዖን በኢየሩሳሌም ስምዖን የሚባል ሰው ነበር ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር ጻድቅና ትጉህም ነበር መንፈስ ቅዱስም በርሱ ላይ ነበር በጌታ የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር መንፈስም ወደ መቅደስ ወጣ ወላጆቹም እንደ ህጉ ለማድ ያደርጉለት ዘንድ ህፃኑን ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀበሎ አቀፈው ይላል እግዚአብሔርንም ይባረከ እንዲህ አለ ጌታ ሆይ አሁን እንደ ቃሌ ባሪያህን በሰላም ታሰናብተዋለ አይኖቼ በሰዎች ሁሉ ፊት ያዘጋጀ ሆን ማዳህንን አይተዋልና ይህም ለአሕዛብ ሁሉ የሚገልጥ ብርሃን ለህዝብ ለእስራኤል ክብር ነው ለህዝብህም ለእስራኤል ክብር ነው ዮሴፍና እናቱም ስለ እርሱ በተባለው ነገር ይደነቁ ነበር ስምዖንም ባረካቸው እናቱንም ማርያምንም እነሆ የብዙዎች ልብ ሐሳብ ይገለጽ ዘንድ ይህ በእስራኤል ላሉት ለብዙዎች ለመውደቃቸውና ለመነሳታቸው ለሚቃወሙትም ምልክት ተሹሟል ባንቺ ደግሞ በነፍስሽ ሰይፍ ያልፋል አላት ይላል ባንቺ ደግሞ በነፍስሽ ሰይፍ ያልፋል አዎ ይህ ለእስራኤል መዳን የሚሆነውን ብዙዎቹ አይቀበሉትም ይቃወሙታል ብዙዎቹ ይቃወሙታል ብዙዎቹ የሚናገሩን አይቀበሉም ብዙዎች የሚቃወሙት አለ ነገር ግን አንቺ መበርታት አለብሽ ባንቺ ኃይለኛ ነገር ነው የሚያልፈው ሰይፍ ያልፋል ከባድ ነው ለእናት በሱ ላይ የሚደርሰው ነገር እሱ ኤክስፒሪየንስ ሊያደርግ ያለው ነገር ከባድ ነው ስለዚህ አይዞሽ የምል መልእክት ባንቺ ሰይፍ ያልፋል ባንቺ ልብ የሚያልፈው ባንቺ ነፍስ የሚያልፈው ቀላል አይደለም ይሄንን መጀመሪያ ኢሳይያስ ተንብዮታል ኢሳይያስ ምዕራፍ 8 ቁጥር 14 እና 15ን በሚታነቡበት ጊዜ ብዙዎች አይቀበሉትም ከዚህ የተነሳ በሱ ይሰናከላሉ ይወድቁበታል ብዙዎች አይድኑበትም ነገር ግን ብዙዎች ቢቀበሉትም ለብዙዎች ህይወት የሚሰጥ ቢሆንም ሌሎቹ ደግሞ ይሰናከሉበታል የሚለውን የኢሳይያስን ትንቢት ነው ስምዖን ይናገረ ነበረው ስለዚህ በዚህ ይህ ትንቢት እየተፈጸመ ለሷ በነፍሷ ስቃይ ነው የነበረው ስቃይ ነው ማርያም በጣም ነው የሚሰማት ዛ መስቀል አጠገብ ሆና ትቆዝማለች የሚናገረው ምን እንደሆነ ትሰማለች ደግሞም የሚያያትም ይመስላታል እዛ ትቆማለች ሌሎችም እንደዛ ነሰለመም ሌሎቹ ደግሞ የተደረገላት ማርያም ሰባት አጋንንት የወጣላት ማርያም መግደላዊት ማርያም ደግሞ እዛው አለች እሷም ምን አጥፍቶ ነው ይህ መሲህ የሚገደለው ምንድነው ያደረገው ብለው መስቀል አጠገብ ዮሐንስም በጣም ይቀርበው የነበረ ይወደው የነበረ ዮሐንስም እዛ አጠገብ አርቦ ይመለከት ነበር እግዚአብሔር ቃል ዛሬ የምናገረን ምንድነው
ወደ መስቀሉ አጠገብ ስንጠጋ ኢየሱስ ያየናል ደግሞም ይናገረናል። የሚገርማችሁ ነገር ቃሉ ምንድነው የሚለው? ኢየሱስም እናቱንና የሚወደውን ደቀ መዝሙሩን አየ ይላል። እዛ መስቀል አጠገብ ነው ያሉትና አየ ይላል። አያቸው ያ ነው ዋና ነገሩ እዚህ ላይ። ኢየሱስም መስቀል አጠገብ ሆኖ አየ። ማየት ብቻ አይደለም ተናገረ። ከዛ በኋላ የእግዚአብሔር ቤተሰቦች ከመስቀሉ ካልራቅን ወደ መስቀሉ ከተጠጋን ኢየሱስ ያየናል ደግሞም ይናገረናል። ክብር ለርሱ ይሁን። ያያል ይናገራል። መስቀሉ ሲቃዩ አጠገብ ወደ ዳንበት መስቀል አጠገብ ህይወት ወደ አገኘንበት መስቀል አጠገብ የምንቀርብ ከሆነ እለት ወደ እርሱ የምንቀርብ ከሆነ ወደ እርሱ የምንጠጋ ከሆነ በሩቅ የማንከተል ከሆነ መጀመሪያ በሩቅ ይከተሉ ነበር አሁን ግን ቀረቡ ይላል። አጠገቡ ደረሱ ይላል። መስቀል አጠገብ ከሩቅ ቢሆን የሚናገረውን አይሰሙም። ቀረቡና አየ ይላል ኢየሱስ። እኔ በጣም እሱ ቃል በጣም ነው የገረመኝ። ኢየሱስ አየ ይላል። ኢየሱስ ያያል። በእውነት ኢየሱስ ያያል። ያለንበትን ሁኔታ ያያል ኢየሱስ። በቤታችን ያለንበትን ሁኔታ፣ በቤተ ክርስቲያን ያለንበትን ሁኔታ፣ በኮሚኒቲ ያለንበትን ሁኔታ፣ ከልጆች ጋር ያለንበትን ሁኔታ፣ ከትዳር ጋር ያለንበትን ሁኔታ፣ በኑሮ ያለንበትን ሁኔታ፣ በጤና ያለንበትን ሁኔታ ኢየሱስ ያያል። ያያል ኢየሱስ። እስቲ አንድ ነገር እንበል። ኢየሱስ ያየኛል እንበል እስቲ። ያየኛል፣ ያየናል። አሜን። ያያል ኢየሱስ። ደግሞ ሲያይ እንደ ቤተ ክርስቲያን ብቻ አይደለም፣ እንደ ኢንዲቪዥዋል ነው የሚያየው። ዮሐንስን አየ፣ ማርያምን አየ ነው የሚለው። ታያላችሁ፣ ስፔሲፋይ ነው የሚያደርገው። የእግዚአብሔር ቃል እኮ የጸጉራቸው ቁጥር እንኳን የታወቀ ነው ይላል። አይደለም እኛ አንዳንድ ጊዜ እኛ የምናገለግል ሰዎች እንኳን ሰዎችን አናውቃቸውም። በስም አናውቃቸው። በመልክ ልናውቀን እንችላለን። በስም አውቀን አንጨርስም። በመልክ እንኳን አውቀን አንጨርስም። እግዚአብሔር ግን እኮ መልክና ስም ብቻ አይደለም፣ ውስጣችንን ጭምር ያውቃል። ክብር ለርሱ ይሁን። ውስጣችንን ጭምር ምን እንደማስብ ዛሬ አሁን አክሊሉ ምን ያሰበ እንዳለ ያውቃል። ጌታ ምን ያሰብኩ እንዳለሁ ያውቃል። በምን ጥያቄ ውስጥ እንዳለሁ ያውቃል። በምን ጥያቄ ውስጥ እንዳለሽ ያውቃል። በምን ጤንነት ውስጥ እንዳለህ ያውቃል። በምን ጤንነት ውስጥ እንዳለሽ ያውቃል። በልጆች በኩል ያለሽን ችግር ያውቃል። ያለህን ችግር ያውቃል። በስራ ያለብንን ችግር ያውቃል። በኑሮ የምንታገልበትን ነገር ያውቃል። ጌታ ኢየሱስ ክርስቶስ አየ ይላል። አየ። ሐዋርያ ጳውሎስ እንደዚህ ይላል፣ ከክርስቶስ ጋር ተሰቅያለሁ ይላል። እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። ወደ መስቀሉ ተጠግቼ ነው የሚኖረው። እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ ነው በእኔ ውስጥ የሚኖረው። አሁን በስጋ የሚኖርበት ኑሮ በወደደኝና ለእኔ ራሱን በሰጠው በእግዚአብሔር ልጅ ባለ እምነት ነው የሚኖረው። ስለዚህ አሁን ከክርስቶስ ጋር ተሰቅያለሁ፣ ወደ መስቀሉ ቀርቤያለሁ። የመስቀሉ ነገር ገብቶኛል፣ ተረድቻለሁ። አሁን እኔ የሚኖርበት ኑሮ የኔ ኑሮ አይደለም፣ የእርሱ ኑሮ ነው የሚኖረው። በክርስቶስ ባለኝ እምነት ነው የሚኖረው። ወደ መስቀሉ ደርሻለሁ። በአጠገቡ ቆሞ ባየ ጊዜ፣ ወደ መስቀሉ የተጠጉትን ባየ ጊዜ እናቱን ጠርቶ አንቺ ሴት እነሆ ልጅሽ አላት። ዮሐንስንም ጠርቶ ደግሞ ደቀ መዝሙሩን ጠርቶ እነሆ እናትህ አለው። ከዚያ ጊዜ ጀምሮ እናቱን ወደ ቤቱ ወደ ገዛ ቤቱ ወሰዳት ይላል።
ወደ መስቀል ስር በመንጠጋበት ጊዜ መልእክት አለው ጌታ ወደ መስቀሉ ስንቀርብ እንዳንድ ጊዜ በዚህ ቤተክርስቲያን እዚች ላይ መስቀል ተተክሎ ከመስቀሉ ላይ የጸሎት ጥያቄዎቻችንን ስንለጥፍ ትዝ ይለኛል። ያ ማለት ሲላቪ መግለጫ ነው። ሲላቪ መግለጫ እኛ ዛ ስር ነው ያለነው። ጥያቄዎቻችን አንተ ጋር ናቸው። አንተ ታያለ የምል ፒክቶሪያል ሪፍሌክሽን ነው። ጌታ በመስቀሉ ስር እንድንቆይ ይፈልጋል። እንድንርቅ አይፈልግም። የዳንበት መስቀል ለኛ ብሎ ዋጋ የከፈለበት መስቀል ስር ሆነን የርሱን ድምጽ እንድንሰማ ይፈልጋል። ስንቀርብ ይሰማናል። በእውነት የእግዚአብሔር በሰዎች እዝም ያላችሁ በርቀትም ያላችሁ ወደ መስቀሉ የቀረበ ሰው ከስሮ የተመለሰ ሰው የለም። ወደ መስቀሉ ቀርቦ ተባርኮ ነው የሚመለሰው። የእግዚአብሔርን ድምጽ ሰምቶ ተፈውሶ ነው የሚመለሰው ወደ መስቀሉ ስር የሄደ ሰው። ስለዚህ ወደ መስቀሉ ለቀረቡት ጌታ አያቸው ተናገራቸው። ሁለተኛው ሐሳብና በጣም ትኩረት አድርገን የምንነጋገረው አሁን በዚህ ስፍራ ሁለተኛው ሐሳብ በደንብ እንድትሰሙኝ የሚፈልገው ኢየሱስ ለዘላለም ሕይወት ጉዳይ ብቻ ሳይሆን አሁን ላለንበትም ሁኔታ ይገደዋል። ሁለተኛ ዋና ሐሳብ ይሄ ነው። ኢየሱስ የክፍሉም ዋና ሐሳብ ይሄ ነው። ኢየሱስ ለኛ ስለ ዘላለም ብቻ አይደለም፣ ዘላለም እውነት ነው። ነገር ግን አሁን ካረንትሊ ላለንበት ሲቹዌሽን ጌታ ይገደዋል። አሁን በቤታችን ላለንበት ጉዳይ ጌታ ይገደዋል፣ ይሰማዋል። ለዚህ አሁን presently ላለንበት reality አሁን ያላችሁበት reality አለ አይደለም? በቤታችሁ አሁን በቤታችሁ የምታሳስቡት ነገር አለ አይደለም? አዎ፣ ጌታን ተቀብለናል፣ ድነናል፣ የዘላለምን ህይወት አግኝተናል። ጌታ ኢየሱስ ክርስቶስ በመስቀል ዋጋ ከፍሎልን የዘላለም ህይወት አግኝተናል፣ ወደ መንግስቱ ፈልሰናል። ትልቅ በረከት ነው። ጌታ የዘላለም ብቻ አይደለም፣ ጌታ ያሁንም ጭምር ነው። አሁን በከረንት ላይ አሁን ባለንበት ሲቹዌሽን ላይ ጌታ የሚናገረው አለው፣ ይገደዋል። ኢየሱስ የእናቱ ሁኔታ አሳሰበው። በመስቀል ላይ ሆኖ የሷን ሀዘን አዘነ። አንቺ ሴት እነሆ ልጅሽ አለ። አንቺ ሴት በመልበት ጊዜ ምናልባት ንግግሩ በአማርኛ በመናስብበት ጊዜ ትንልሽ ራፍ ንግግር ይመስላል፣ ግን አይደለም። በዛ ካልቸር የክብር አጠራር ነው። ጌታ ኢየሱስ ሌላም ጊዜ እናቱን ሲጠራ አንቺ ሴት የምለው woman ወይም lady ብለን የምንለው አይነት አጠራር ነው እንጂ ይሄ degrading የሚባል አባባል አይደለም። ትልቅ የክብር አባባል ነው። lady እንደሚባለው አባባል ነውና ስለዚህ እናቱን በአክብሮት ነው የጠራው። ባክብሮት ጠራት። ከጠራ በኋላ ደግሞ ለዮሐንስ ተከረ እንዲያደርግ አሳሰበው። በመስቀል ላይ ሆኖ የዓለምን ኃጢአት ሁሉ ተሸክሞ ባለበት ሌላ ነገር ማሰብ ራሱ በሚቸገርበት ጊዜ መስቀል ላይ እንግዲህ እጁን እግሩን ተቸንክሮ ባለበት ደም እየፈሰሰ ባለበት ጎኑ እየተወጋ ባለበት በጥፊ እየተመታ ባለበት ነገር ግን የእናቱ ጉዳይ አሳሰበው። ያንን ትቶ ዮሐንስ እናቴ እነዋት ለእናቴ ተጠንቀቅላት አለ። አሁን የነን አደራ አንተ ተሸከም፣ እናቴን ከዚህ ውሰዳት፣ የነን ችግር አንተ ተሸከም። አሁን ዮሐንስን ልጅ ሁናት፣ አሁን አንተ እኔ መከራ ላይ ነው ያለሁት አንተ ተከር አድርጋት ልጅ ሁናት ብሎ ለዮሐንስ አስተላለፈ። ማርያም አራት ሌሎች ተናናሽ ልጆች አሏት ከኢየሱስ በኋላ የተወለዱ 3 ወንዶችና 1 ሴት ልጅ
ወልዳለች ይላል ታሪክ። እነዛ አልመጡም። በኢየሱስ እንኳን የሚያምኑ አይደሉም። ትዝላችኋል በማቴዎስ ወንጌል ምዕራፍ 26 ምዕራፍ 12 ላይ ቁጥር 46 እስከ 26 ላይ ጌታ ኢየሱስ ክርስቶስ እናትህና ወንድሞችህ እህቶች እህትና ወንድም እናትና ወንድሞች ይጠሩሃል ብለው ካሉት በኋላ እነማን ናቸው አለ ጌታ ኢየሱስ። እነማን ናቸው? እነሱ ናቸው። እነማን ናቸው? ለነኮ እናቴ እና ወንድሞቼ የእግዚአብሔርን ፈቃድ የሚያደርጉ ናቸው ብለው ወደ ደቀ መዝሙርት አመለከተ ይላል ክፍሉ። አሉ፣ ነገር ግን ኢየሱስ መሲህ መሆኑን የሚያምኑ አይደሉም። መሲህ መሆኑን ስለማያምኑ መተው የኢየሱስን መከራ ለመካፈል ፈቃደኛ አልነበሩ። በዮሐንስ ወንጌል ምዕራፍ 7 ቁጥር 5 ላይ የምታዩበት ጊዜ በርሱ አያምኑም ነበር ይላል። እንደውም አያምኑም ነበር። እንደውም ወንድሙ ያዕቆብን መልእክት የጻፈልን የርሱ ወንድም ያዕቆብ ከትንሣኤ በኋላ ነው ወደ ጌታ እንደመጣ ታሪክ የሚናገረው። ከኢየሱስ ከተነሳ በኋላ ነው። በርሱ አያምኑም ነበር ይላል። ስለዚህ ማንም ማርያምን ተከር የሚያደርግ የለም። ሌላው ደግሞ ዮሴፍስ እየት አለ ልትሉት ይችላልች። ዮሴፍም ከኢየሱስ በፊት እንዳረፈ ታሪክ ይናገራል። ዮሴፍ ሞቷል፣ በሕይወት የለም። ስለዚህ እነዛ ልጆቹ ኢየሱስን የሚቀበሉ አይደሉም። ዮሴፍ በሕይወት የለም። ኢየሱስ መስቀል ላይ ነው ያለው። እቺ ሴት ጭንቀት ውስጥ ነው ያለችው። ያ የተነገረው ቃል ያ ሰይፍ በውስጧ ያለፈ በልቧ ያለፈ ነው ያለው። ስቃይ የተሰማት ነው ያለው። እና ጌታ ኢየሱስ ግን እዛው መስቀል ላይ ሆኖ ስለ እናቱ አሰበ። አይገርማችሁ? ስለሷ በመስቀል ላይ ተሰቀለ። ያ ስለሷ ነው የተሰቀለው። ስለ ዓለም ኃጢአት ሁሉ ነው የተሰቀለው። የዘላለምን ሕይወት እንድታገኝ ነው የተሰቀለው። ነገር ግን እሱን ብቻ አይደለም፣ የነገውን የዘላለም ሕይወት ብቻ ሳይሆን ዛሬ ያለችበትንም ሁኔታ ኢየሱስ አሳሰበው። የእግዚአብሔር ቤተሰቦች ኢየሱስ አሁን ላለንበት ሁኔታ ያሳስበዋል፣ ይገደዋል፣ ይሰማዋል። ስለዚህ ማርያም የሚያዝንላት ሌላ የሚንከባከባት ባይኖርም ኢየሱስ ራሱ ይገባዋል የማርያም ጉዳይ። በመስቀል ላይ ሆኖ እንዴት በመስቀል ላይ ሆኖ በቁስል ላይ ሆኖ በመስማር ላይ ሆኖ ተሰቅሎ ተንጠልጥሎ ይያለ ሲያስብ አይገርማችሁ? ይገርማል። በጣም የሚገርም ነገር ነው። በጣም የሚገርም ነገር ነው። የራሱን ነገር እንኳን የራሱ ነገር በከባድ ሁኔታ ላይ ነው ያለው። የእግዚአብሔር ቤተሰቦች ጌታ ኢየሱስ ክርስቶስ የኛን ሁኔታ ይመለከታል። የዘላለምን ሕይወት ሰጥቶናል። ክብር ለርሱ ይሁን። የዘላለም ሕይወት አግኝተናል። በልባችን ደስታ ሞልቷል። መንፈስ ቅዱስ የዘላለምን ሕይወት እንዳገኘን ይመሰክርልናል። እስቲ የዘላለም ሕይወት አለኝ የምትሉ ስንቶች አላችሁ በዚህ ጉባኤ ውስጥ? ያ የዘላለም ሕይወት አለን። ለምን እንዴት ነው የምናውቀው? መንፈስ ቅዱስ ይመሰክርልናል። በውስጣችን ጥርጣሬ የለንም። ድኛለሁ ወይስ አልዳንኩም የሚል ሰው ካለ መጋቢዎቹን ያነጋግር። ያ ሰው አልዳነም። ጥያቄ ከተፈጠረበት አልዳነም። በቃ ምንም ጥያቄ አያስፈልግም። ድኛለሁ ወይስ አልዳንኩም ብሎ የሚጠይቅ ሰው ካለ አልዳነም። የዳንን ሰዎች ያ ጥያቄ አይፈጠርብንም። መንፈስ ቅዱስ በውስጣችን ሆኖ ወረደ አትሞታል። ስለዚህ መንፈስ ቅዱስ ተሰጥቶናል። ምን የሚል መንፈስ ቅዱስ ነው? ቀብድ የሆነ ይላል አይደል ሐዋርያ ጳውሎስ። ቀብድ የሆነ መንፈስ ቅዱስ ተሰጥቶናል። በውስጥ ቀብድ ሆኖ ኢየሱስ ቦታ እንዳዘጋጀልን የዘላለም መንግስት እንደምንወርስ ያረጋግጥልናል። ምንም አይነት ጥያቄ የለብንም። እሱን ሰኪር አድርጎልናል ጌታ። እሱ ብቻ አይደለም፣ አሁን ላለንበትም ጉዳይ ኢየሱስ ይገደዋል። አሁን ላለንበትም በቤታችን ላለንበት ጉዳይ፣ ከልጆቻችን ጋር ባለንበት ጉዳይ፣ ባለን ጉዳይ ላይ፣ በስራ ቦታ ባለን ጉዳይ ላይ፣ በጤና ባለን ጉዳይ ላይ ይገደዋል፣ ያየናል። እርሱ የእግዚአብሔር ቤተሰዎች ዛሬ ጌታ የምናገረን ይህ ነው። አሁን በቤተክርስቲያናችን በትልቅ ሸክም ውስጥ እንዳለን ሁላችንም እናውቃለን። ቅድም አናውንስም ተደርጓል።
ያያል ጌታ ያያል ጌታ አሁን ያለንበትን ጉዳይ ያያል የዘላለምን ህይወት ሰጥቶናል ነገር ግን በየለቱ የምናልፍባቸው መንገዶች ሁሉ በጌታ ፍት ጋድ ናቸው ስውር አይደሉም ይህ ብቻ አይደለም ሌላ አንድ ትምህርት ያስተምረናል በዚህ ስፍራ ላይ ምንም እንኳን ጌታ ኢየሱስ ክርስቶስ ፍጹም አምላክና ፍጹም ሰው ቢሆን የማርያም ልጅ ነው የእግዚአብሔር ቃል እናትህንና አባትህን አክብር የሚለውን ትእዛዝ እየፈጸመ ነው ያለው ጌታ ኢየሱስ ክርስቶስ አምስተኛውን ትእዛዝ በዘጸአት ምዕራፍ 20 ላይ የተጠቀሰውን አምስተኛው ከአስርቱ ትእዛዛት አምስተኛውን ትእዛዛት ወላጆች የማክበር ትእዛዛት እናትህንና አባቴን አክብር እድሜህ እንድረዝም አይደለም የሚለው ያንን ያከበረ ነው ያለው እናትና አባት መጥፎና ጥሩ ሲሆኑ የሚል ነገር የለውም እዛ ላይ ዲስክሪፕሽን የለም ምን አይነት ሲሆኑ ነው እናከብረው የሚል ጥያቄ የለም እናት ስለሆኑ ብቻ አባት ስለሆነ ብቻ ልናከብር ይገባል ብዙዎቻችን እናቶቻችንና አባቶቻችን በረከት ነው ያሉት ነገር ግን ልጆች ከሆነን ለነሱ የሚያስፈልገውን ነገር የማድረግ ግዴታ አለብን እንደ እግዚአብሔር ቃል ክርስቲያን ቢሆኑ ባይሆኑ ነሰሰርሊ ክርስቲያን መሆን የለባቸው እኛ ልናገዛቸው ብቻ እናትና አባት መሆን አለባቸው ስለዚህ ነው ሐዋርያ ጳውሎስ ምንድነው ይልቁንም ስለርሱ ስለሆነቱ ስለበሰቦቹ የማያስብ ሰው ብኖር ይላል ሃይማኖቱን የካደ ከማያምንም ሰው የሚከፋ ነው ይላል አንደኛ ጢሞቴዎስ ምዕራፍ 5 8 ላይ ከማያምንም ሰው የሚከፋ ነው ስለሆኑ ለራሱ ስለሆኑቱ ስለበተሰቦቹ የማያስብ ሰው ከማያምንም ሰው የሚከፋ ነው ይላል በተለይኛ ክርስቲያኖች ለወላጆቻችን ትልቅ ቦታ ልንሰጥ ይገባል ጌታ ኢየሱስ ክርስቶስ ይህንን ኤግዛምፕል ነው የታወልን እናቱን አሁን እኔ አልችልም መስቀል ላይ ነኝ ዮሐንስ እናተን ተንከባከብ ዮሐንስ ከኢየሱስ ጋር በጣም ቅርበት ያለው ነው ስለዚህ ማርያም ከትንሳኤ በኋላ ጌታ ኢየሱስ ክርስቶስን ለማየት ከሄዱቱ የመጀመሪያ እርሷ ናት እንዳውም እዛ መቃብር አጠገብ ሄዳ ኢየሱስን ስትፈልግ ነበር ሬሳ አይደለም የምትፈልገው የሚገርማችሁ ነገር ጌታዬን ወስደውታል አይደል ያለችው ጌታዬን ነው የምትለው ጌታዬን ወስደውታልና አንተ ወስደው ከሆነ ስጠኝ ነው ያለችው ተነሳ ወይ አይደለም እንደው ወስደውታል ማን ነው ወስደው አንተ ወስደው ከሆነ እኔም ወስደዋለሁ አለች ማርያም ከዛም በኋላ ከደቀ መዛሙርቱ ጋር በሰገነት ከ120 ሰው ጋር ስትጸልይ ነው የተገኘችው ስትጸልይ ተገኘች ማርያም ከነርሱ እንደ አንድ እንደ ተገኘች የኢየሱስም እናት ማርያም እዛ ነበረች ይላል ሐዋርያ ሥራ ምዕራፍ 1 ቁጥር 14 ላይ በመታዩበት ጊዜ እዛ ነበረች ማርያም ከነሱ ጋር መንፈስ ቅዱስ በወረደበት ጊዜ እዛው ነበረች ማርያም ይህ ብቻ አይደለም መጨረሻ ላይ ዮሐንስ በኤፌሶን ቤተክርስቲያን ሚሽነሪ ሆኖ አገልግሏል ታሪክ የመጽሐፍ ቅዱስ ታሪክ የሚናገረን ዮሐንስ ከዛ በኋላ ሚሽነሪ ሆኖ ለረጅም አመታት በኤፌሶን ቤተክርስቲያን አገልግሏል ማርያምም ከዮሐንስ ጋር ነበረች ይላል ታሪክ ከዮሐንስ ጋር ነበረች መጨረሻ ላይ በኤፌሶን ከተማ ነው ማርያም የሞተችው ስለዚህ እስከመጨረሻ ሪስፖንሲብል ሆነ ማለት ነው ዮሐንስ እስከመጨረሻ የኢየሱስን ድምጽ ሰምቶ ሪስፖንሲብል ሆኖ ማርያምን አገለገላት ማለት ነው እግዚአብሔር በተሰቦች እግዚአብሔር ላለንበት ሁኔታ ሁሉ ጊዜ ይገደዋል አንሳሳት ወደ መስቀሉ ብቻ መጠጋት ነው የሚያስፈልገን ወደ መስቀሉ መጠጋት ብቻ እዛ መስቀሉ አጠገብ ብቻ የትም መሄድ የለብንም በርቀት መከተል የለብንም የፈለገ ሁኔታ ይፈራረቅብን ይምጣብን የመጣው ነገር ይምጣ ግን መስቀሉ አጠገብ እዛው በቦታው መገኘት ነው እዛው ከተገኘን እርሱ አሜን እርሱ ይገደዋል እሱ ያያል ይናገራል
እርሱ ካረንት ሲቹዌሽናችን ይገደዋል። ይሄንን ነው ጌታ ኢየሱስ ክርስቶስ የተናገረው በሶስተኛው ሶስተኛውና የመጨረሻ ነጥብ ምንድነው መሰላችሁ? የእግዚአብሔርም ህዝብ አንዱ ለሌላው መጠንቀቅ እንዳለበት የሌላው ሸክም የራሱ ሸክም እንደሆነ ማሰብና ማሰብ እንዳለበት መጽሐፍ ቅዱስ ያስተምረናል። እኛ የክርስቶስ አምባሳደሮች ነን። ክርስቶስ የቀረውን ሥራ በእኛ ላይ ተቶ ነው የሄደው። ስለዚህ ዮሐንስ እንዳደረገው በተክርስቲያን የጌታ ባሪያዎች ጌታን የምናገለግል ጌታን የምናውቅ አንዱ የሌላችንን ሸክም መሸከም አለብን። ይሄንን ነው የምናገር ጌታ ኢየሱስ ክርስቶስ ዮሐንስን ተሸከምልኝ የናተን ጉዳይ ወዳንተ አስተላልፋል። አንተ አሁን ልጅ ሁናት ልጅ አንተ ሁናት ተንከባከባት። ዮሐንስም ቀደም እንዳልኩኝ እስከ መጨረሻ ሪስፖንሲቢሊቲውን ተወጥቷል። በአዲስ ኪዳን ውስጥ እርስ በርሳችሁ የሚል ቃል ታገኛላችሁ። በአዲስ ኪዳን ውስጥ እርስ በርሳችሁ የሚል ቃል 100 ጊዜ ተጽፏል። 100 ጊዜ በ94 ጥቅስ 100 ጊዜ እርስ በርሳችሁ እርስ በርሳችሁ እንድንረዳዳ በፍቅር እንድንኖር የፍቅር እንዳ እንዳይኖርብን አንዱ ለአንዱ የምንደግፍ የምንደጋገፍ እንድንሆን የእግዚአብሔር ቃል ይናገራል። በአማርኛ እርስ በርስ የሚለው ሁለት ቃል ነው። በእንግሊዘኛም ሁለት ቃል ነው one another የሚል ነው። በግሪኩ ግን አንድ ቃል ነው። በግሪኩ አንድ ቃል ነው። አሌሎን ነው የሚለው። አሌሎን አሌሎን የሚል ቃል በአዲስ ኪዳን ውስጥ 100 ጊዜ ነው የተጻፈው። ክርስቲያኖች እርስ በርስ የሚደጋገፉ ናቸው። እርስ በርስ የሚቀራረቡ ናቸው። እንደውም ሐዋርያው በዕብራውያን የጻፈው ሐዋርያ ምንድነው የሚለው? ዘመኑን ይያያችሁ ጊዜው ሲቀርብ ይያያችሁ የበለጠ አድርጉ ይላል። የበለጠ ተቀራረቡ የበለጠ ተነጋገሩ ይላል። ስለዚህ እርስ በርስ የምለው ቃል ጌታ ኢየሱስ ለኛ አንድ ምሳሌ የተወልን ነው። በመስቀል ላይ ሆኖ ሸክማችንን የተሸከመው ኢየሱስ በመስቀል ሆኖ ችግራችንን የሚያየው ኢየሱስ እኛም ዛሬ አንዱ የሌላውን ችግር እንድናይ አንዱ የሌላውን ችግር እንድንካፈል የእግዚአብሔር ቃል ያዘናል። የሚያገናኘን የዘላለም ጉዳይ ብቻ አይደለም። የክርስቶስ ደም ያገናኘን ሰዎች ነን። የክርስቶስ ደም ደግሞ ከሌላው በተሰብ የበለጠ በተሰብ ያደርጋል። የበለጠ በተሰብ ነው የሚያደርገው። ከናትና ከአባት ከተወለደ ወንድምና እህት በላይ የክርስቶስ ደም አንድ ያደርጋል ያስተሳስራል። የርሱ አምባሳደሮች ነን። ዮሐንስ ጌታን ወክሎ የማርያምን ሐላፍነት እንደተወሰደ እኛም ደግሞ የጌታ አምባሳደሮች ለሆነን በጌታ ወገኖቻችንን መደገፍ መርዳት ያንን ሐላፍነት መውሰድ መወጣት ይጠበቅብናል። መስቀሉን ማወቅ ያስፈልገናል። መስቀሉን መረዳት ያስፈልገናል። ሸክማችንን ይዘን ወደ መስቀሉ መሄድ አለብን። ወደ መስቀሉ መጠጋት አለብን። መስቀሉን ከሩቅ አንከተልም። ከተጠጋን ያየናል። ከተጠጋን ድምጹን እንሰማለን። ዮሐንስና ማርያም ባይጠጉ ኖሮ እኮ ጌታ ኢየሱስ ክርስቶስ መስቀል ላይ ሆኖ አይጮክም አይደለም እንዴ? አይጮክም። ቀስ ብሎ ነው የሚናገረው። ዮሐንስና ማርያም ድምጹን የሰሙት እኮ ስለቀረቡ ነው ድምጹን የሰሙት። ስለዚህ እባካችሁ የእግዚአብሔር ቤተሰቦች ወደ መስቀሉ እንቅረብ፣ አንራቅ። እቺ ምድር ጥቂት ጊዜ ነው የምንኖርባት። ወደ ሌላ ነገር ስንቀርብ ነው ከመስቀሉ የምንርቀው። ወደ እግዚአብሔር ቅረቡ፣ እርሱም ወደ እናንተ ይቀርባል አይደል የሚለው። ስትቀርቡ ይቀርባል፣ ስትቀርቡ ይናገራል፣ ስትቀርቡ ያያል። ክብር ለእርሱ ይሁን። ስንቀርብ ያያናል፣ በእውነት ስንቀርብ ይናገረናል፣ ስንቀርብ ድምፁን እንሰማለን። የእርሱ ተወካዮች ነን። እርሱ የምለንን እናደርጋለን። ልክ ማርያም የምላችሁን አድርጉ እንዳለችው እኛም እርሱ የምለንን እናደርጋለን።
እርሱ ያየናል ይሰማናል ወደ መስቀሉ እንጠጋ ካረንትሊ ያለንበትን ችግር ወደ መስቀሉ ተጠግተን እናገር ያውቃል እርሱ concerned ነው እውነት ነው እንላችሁ እግዚአብሔር concerned ነው አሁን ላለንበት ጉዳይ he wants ሰጥቶን ዞር የሚል አይደለም የዘላለም ህይወት አግኝተ ያለ ከዚህ በኋላ እንደፈለከው የሚል አምላክ አይደለም አሁን ባለንበት ትንሽ ነው እንኳን በመንልበት ጉዳይ ላይ እርሱ ጣልቃ ይገባል እጁን ይሰዳል ስለዚህ ማርያምን የተከስሽ ነው አይደል ለሽው መስቀል አጠገብ አይቸሻለሁ እያየውሽ ነው ዮሐንስ እናተን ተከራ አድርግ እሱ ያያል ይሰማናል እሱ ፕሬዘንት ሪያሊቲያችንን ያውቃል አሁን አሁን እኔን የት እንዳለሁ እናንተ የት እንዳላችሁ ያውቃል ልጆቻችን ስለ ልጆቻችን ብዙ ላናውቅ እንችላለን ልጆቻችን ያሉበትንም ነገር ያውቃል ጌታ ለልጆቻችንም እንጸልያለን ወደ መስቀሉ ነው የምንጠጋው ዛሬም ብዙ ፍራስትሬት የምናደርጋቸው ብዙ ነገሮች ባሉበት ጊዜ ወዴት ነው የምንጠጋው እኛም ወደ መስቀሉ እንጠጋለን ልጆቻችንንም ወደ መስቀሉ እናስጠጋቸዋለን እርሱ ይረዳናል ይደግፈናል ይሰማናል ይናገረናል ሃሌሉያ ከምን ለርሱ ይሁን እንጸልያለን እንጸልያለን በእውነት ዛሬ ጌታ የሚናገረን ምንድነው ወደ መስቀሉ ጠጋ በሉ ወደ መስቀሉ ስትጠጉ እኔ ያቸዋለሁ ወደ መስቀሉ ስትጠጉ ድምጽን ተሰማላችሁ እናገራችኋለሁ ወደ መስቀለ ስትጠጉ ወደ መስቀለ ስትጠጉ የናንተን ጉዳይ ይዛችሁ ስትመጡ እኔ አሁን ያላችሁበትን ሲቹዌሽን ሶሉሽን እሰጣለሁ ይላል ጌታ ይሄ እግዚአብሔር ድምጽ ነው ለማርያም ያደረገው ይሄንን ነው ወደ ጌታ ያለንበትን ሁኔታ ምንም ሳንደብቅ ወደ ጌታ እናመጣለን ጌታ እርሱ አምላክ የሆነ እርሱ አዛኝ የሆነ እርሱ አሳቢ የሆነ እርሱ በእውነት እግዚአብሔር ይረዳናል ወደ መስቀሉ አሁን በቤተክርስቲያናችን ያለውንም ጥያቄ ወደ መስቀሉ እናምጣ ወደ መስቀሉ አጠገብ እናምጣ እርሱ ይሰማል ብቻ ሳይሆን ይረዳል የሚሰማንና የሚረዳን አምላክ ነው ይላል ዳዊት ሲናገር ሃሌሉያ